ጋይስ በሌላ ነገር አትሰዱት እግዚአብሔር ነይ ለናገር ይሄ የሹሩ ባልጅ ማለት ነው ሪ ኪዳነ ምረት በቃ በአያቴ ነው መመለላችሁ አያቴ ስሙት አልዋሽ እመቤቴ ምን እንደተፈጠረ ልንገራችሁ በዛኛው ያንገ እኔና ፊዮና ምናምን ነገር አበቦቶ አልነበርኩ ምናምን ነገር ማለት ነው ከዛ በኋላ ተደወለና ስልክ ምናምን ነገር አንዴ በሱ በኩል አይደለም የተደወለው በሱ በኩል አይደለም የተደወለው ይሄ በቁጥርጥር ልጅ አለ አይደል በሱ ልጅ አይደለም የተደወለው ዳንሰኛ ነው የተደወለው ቲክቶከር ዳንሰኛ ነው ተቆጣላችሁ በሱ ስልክ ተደውሎ እሷ ጋር ደወሉላት ማለት ነው እሷ ጋር ከደወሉላት በኋላ ቆይ ኮሜንት ምን ማለት ነው እሷ ጋር ከደወሉላት በኋላ ልጅ አገኛት ልጅ ካገኛት በኋላ ኮሜንት ኦፍ አድርጌ ነው ማመነግራችሁ ቴክስታችሁ አይነፋ ዝም ብላችሁ ልስ ምን ስለልጁ ማስወረ እንትናችሁ አልተመቸኝ ላስረዳ እንጂ እኮ ምን አገባኝ ጋይቶች አይ ቶ አብረው ሁሉም በስነ ስርዓት አብረው ብሮዬ አብረው ሚኩዬ እግዚአብሔርን አብረው ማንንም ምንም አይልም አብረው ኦኬ ንገራችሁ መጀመሪያ እኔ አልነበርኩ ልጁ ማንጋ ደወለላችሁ ኮሜንቱን ኦፍ አረጋለሁ እንደዚህ ሆነ ማለት ነው ልጁ ማንጋ ደወለላችሁ እሷ ጋር የሆነ ጋር ማለት ነው በማን በዳንሰኛ በምን ተደርጎ ተደወለ ማለት ነው ከተደወለ በኋላ መጣ እኔ የለውም በቦታው ምናምን ነገር ማንን አገኘ እሷን አገኛት ማለት ነው እሷን ካገኛት በኋላ ምን ብሎ ነው ያወራው በመጀመሪያ እኔ ከየት ነው የመጣሁት ከአሜሪካ ምናምን ነገር ነው የመጣሁት እቺ ሹሩባ ልጅ ማለት ነው ከአሜሪካ ምናምን ነው የመጣሁት ምናምን ነገር አለ ኦኬ እሺ አለቹ ማለት ነው ከአሜሪካ ነው የመጣሁትና እኔ የምፈልገው አሜሪካን ሀገር እንግሊዘኛ ዘፋኝ ነኝ ምናምን ብሎ ዘፈኑን አሰማ ምናምን ዘፈኑን ካሰማ በኋላ ምን አላት ዘፈኔን ሀገሬ ላይ እንዲሰማ ፈልጋለሁ ሀገሬ ላይ እንዲሰማ ስለምፈልግ አሁን ደግሞ አንቺን የመረጥኩሽ ምናምን ነገር ቲክታክ ላይ ሰው ጠቁሞኝ ነው ማለት ካንቺ ጋር በመሰራ ሰዓት ኢሹ ምናምን ነገር ሆናለው ካንቺ ጋር ሰሰራ ኢሹ ሆናለው አንደኛ ሁለተኛ ደግሞ ከሱ ጋር በስቲፎ ጋር ነው ቲክቶክ ላይ ምናምን ጻፍ ስለሆናችሁ በዛ ታይም ካንቺ ጋር ካፕል ሙድ ሰርቼ ኢሹ ሲሆን ከዛ ዘፈኔን ሳወጣ ቆንጆ ይታይልኛል እና ይሄን እንድትተባበሪ ነው ፈልገው ዘፈኔን እንድታስተውቂልኝ ነው ፈልገው ምናምን ነገር አላት ማለት ነው ሲላት እስቲ ከዚህ በፊት የሰራው ዘፈን ሲያሳይ ነው የመጀመሪያ ዘፈኔ ነው ምናምን ነገር እና ኢቨን እንኳን ምን ብሎ እንዳታልንገራችሁ አንቺ ከኔ ጋር ቲክቶክ ላይ ምናምን ነገር ከሰራሽ በኋላ አንቺን ቀጥታ ሄጄ ወደ አሜሪካ ሄዳለሁ እመቤቴ ወደ አሜሪካ ሄዳለሁ ምናምን ነገር አሜሪካ ሄጄም ከትላልቅ ዘፋኞች ጋር ጀስቲን ቢበር ምናምን እንደው ቢገባ ኖሮ እመቤቴን አሳየው ነበር እንዴት እንደማወራ ለዚህ ግን ቪዲዮ አልሰራ ባለጌና ለመፈመስ ስለሆነ እመቤቴን አልሰራ ግን አሜሪካ ሄጄ ሄዳለሁ ጀስቲን ቢበር ምናምን ብሎ ሌላ ነገር ዘባረቀ ማለት ነው እኔ ቦታው ላይ ነው ከዛ በስንተኛው ቀን ተደወለላችሁ በሁለተኛው ቀን ምናምን ነገር ከኔ ጋር ሷ ሆና ምናምን ደወለ ማለት ነው ሲደውል ምን አለች ስቲፎ ልጁ ደወለ ምናምን ነገር እና እንዲ ነው ብላ ነገረች ኦኬ ብዬ ሄሎ አለው ምንድነው ሏለው ማን አንተ አለ ስቲፎ ነኝ ስለው ከዛ እሺ ምንድነው የምትፈልገው አሁን ንገረኛ አልኩት ቲክታክ ላይ ምናምን ነገር እሷን ሰው ጠቁሞኝ ነውና ከሷ ጋር ቪዲዮ ለመስራትና ዘፋይን ስለሆንኩ የውጭ ሀገር ፕሮፌሽናል ዘፋይን ነው ያለው ፕሮፌሽናል ዘፋኝ ስለሆንኩ እንድታስተዋውቅኝ እፈልጋለሁ እመቤቴ ነኝ እንደያለው ፕሮሞት ስሪሊ ለዘፈኔ ኦኬ ለዘፈኔ ፕሮሞት እንድትሰራልኝ ነው ፈልጓልኩት አዎ ፕሮሞት ስትሰራልኝ የሰው ዘፈናውን ሪሊ ሊፕሲንግ እንደምታስተዋውቀው ታስተዋውቀልሃለች ግን መክፈል አለበት አልኩት ኦኬ እሺ ስንት ነው መከፍለው የዘፈን አለ እሷ የዘፈን ሊፕሲንግ የምትሰራበት አለ አሁን ትላልቅ ዘፈኖች ምናምን ሲሆኑ እየከፈሏት የምትሰራው 80000 ብር ነው አልኩት ማለት ነው ስለው ከሷ ጋር እኮ የእርዳታ ቪዲዮ ልሰራ አስቤ መቆዶኒያን 40000 ብር ከፍያለሁ አለኝ ማለት ነው መቆዶኒያን 40000 ብር ከፍያለሁ ምናምን ኦኬ 40000 ብር ከከፈልክ ምናምን ነገር ዘል ተሰራለው ኦኬ ግን በቃ አቅም የሚችለው 30000 ነው 30000 ከፍላታለሁ ዘፈኔን ፕሮሞት አድርግልኛል ኦኬ እሺ ተብሎ ላከ ማለት ነው ልጁ ከላከ በኋላ ሄደ
በአካል ሳገኘው ምናምን እመቤቴን ጋይሶች እኔ አልዋሽም ማለት ነው እግዚአብሔርን ልጁ ከእንትን ካለ በኋላ ይታል ነይ أنا لو تأسرونا بقى كهولون ما مسكين الدين إخبار إستاذ بتأمل من نام سكينه يملي تراب برات شو كقول ناتشسلون ينام تجمع راجوتنا إخبار إستاذ قال إلينيم بتأمل من نام سكينه إخبار إستاذ بزيادة قاتامي من ناقرونا قدر من ناقرونا قدر سلال لينو بزيادة قاتامي فيونا ستهتم سرتابيون نوتشين سيتي يا متأشو سلزي نام سكينه أشواله هول لاتشونم إخبار إستلن فيونا نبزيادة قاتامي هول لاتشون አመስግኗት ሶስተቱ አሰራ ዝነተን አንደረዳቸው ነበር ይመቻቹ መልካም ጊዜ እግዚአብሔር ይስጥልኝ አንወዳለ ማፍዬ አምባን የምባት ኦኬ ነው ባዶ አልቀረ ማደዬ ደስተኛው ናለ ማፍዬ ሚኪ እኔ አንድ ነገር ልናገር እሺ ተናገሪ አላቅም እንደምል ሁላችሁንም በተለይ ሚኪ ስነግር ሁሉንም ነገር እሺ ስላልከኝ እኔ ያው እናት እናት ናት የሁሉም እናት ለኔ እናት ናቸው ብዙ ነገር ሊለያየን ይችላል በብዙ ነገር የሆነ ምን ለያይበት ነገር ምናምን ሊኖር ይችላል ልጅ አቅፋ ምናምን ስላየዋት የሆነ እንቅልፍ ሁላ ነስቶኝ ነበርና ውስጤ ጥሩም አልነበረም ብዙ እናቶች አሉ ግን ናርዴ ልጆችሽን ትተሽ እዚህ ጋር ቁጭ ከኛ ጋር ቁጭ ብለሽ ለኔ ይሄ ትልቅ ነገር ነው ለኔ ሆነ ነገር እንዳስብ ነው ያደረግሽኝ ጃ ሁላችሁንም እዚህ ጋር ያላችሁትን ዳጊ ከመጀመሪያው ጀምሮ ስጠይቃችሁ ሁላችሁም ፍቃደኛ ሆናችሁ በቃ እኔ እሷችን እናት ብቻ አይደለም ያዳናችሁት ልጆቿንም ጭምር ነው በጣም ነው ማመሰግነው እግዚአብሔር ያክብራችሁ ሁሉ አገራችን ደሞ ሰላም ሆና እንደዚህ እንድንሆን ሁላችንም ፍቅር እንድንሆን እግዚአብሔር አምላክ እንትኔ ግን ለኔ ሆነ ትልቅ ትምርት ሰጣችሁኛል ነገ በብዙ ነገሮች ላይ ራሱ ጠንክሬም እንድሰራ ምን ያደረጋችሁኝ ሚኪ ማን ብዬ እንደምጠራክ ታቃለክ ለኔ ብሌኔም ጭምር ነክ ታዝኝማ አንድ ስልክ ብቻ ነው ደው ያወራውክና ምን እንዳልከኝ ራስ ያቃለውኝ የኔ ወላጅ እናቴን ከትቢያ እንዳነሳችሁልኝ ነው ቆጥረው ምክንያቱም አሁን ላይ ትግራይ ላይ ያለው ነገር ታቃላችሁ ኢቭን ቀደም በትግራይኛ አስተናገር ከሰማችሁት ምግብ ከበላን እንኳን ቆይተናል ነው ያለችው
ማለት በቃ ፈጣሪን ለፈጣሪ ምግብ እንዳበላችሁ ቁጠሩት። በጣም ነው ማመሰግነው። ክበሩልኝ። እዚህ ጊፍት ላይ ምስሰጡ የነበራችሁ ምሰጡት ነገር አያሳጣችሁ፣ በሽታ አይንካችሁ፣ ችግር አይንካችሁ፣ ከቁጥር አያጉድላችሁ። ናርዲዬ በጣም ነው ማመሰግነው። ልጆችሽን ትተሽ ከእኛ ጋር እዚህ ጋር ቁጭ ብለሽ ከባድ ነው፣ በቅርብ ነው ያው የሚወለድሽው እና ቁጭ ብለሽ ህፃን ልጅ ትተሽ ከእኛ ጋር ጊዜሽን መማርዬ፣ ሁሉም ቦታ ማናጣሽ ሰው ምሸች እህታችን፣ ሁላችሁም እዚህ ገስት ላይ ያላችሁ ዳጊ ከመጀመሪያ ቀን ከጠዋት ጀምረህም እዚህ ከኛ ጋር ቁጭ ብለህ ነው እና አላብዛባችሁ፣ በጣም ነው የማመሰግነው። የእኔን ወላጅ እናቴን ከመሬት እንዳነሳችሁልኝ ነው የምቆጥረው። በጣም ነው የማመሰግናችሁ፣ በቃ ቃል የለኝም። ሁላችሁም ክበሩልኝ። ሚኪዬ ያው ማን ብዬ እንደምጠራክ ታውቃለህ እና አመሰግናለሁ። አንቺን ማን ያመስግንሽ? መስዬ አንቺን አንቺን ማን ያመስግንሽ? ቴንኪው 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 ብለሽ ብቻ ሁሉ ነገር ለበጎ ነው። መሲ በጣም መልካም ልጅ ናት። ሚኪ ራይ አዎ። አይ እሺ፣ አይ መሲን ብዙ ጊዜ አያታለሁ። መልካም ስራ ስታደርግ ነው ብዙ ጊዜ የማገኛትና ቴንኪዩ ለምታደርጊው ነገር። እዚህ ጋ ላላችሁት በጣም ብዙ ሰው ነው ያለው። ሁላችሁም ተባብራችሁ ተስማምቶ ግን የነበረው ፊዮናን በአካል አግኝቶ እኔ ሳልኖር ሸራተን ከሆነ ዳንሰኛ ልጅ ጋር ቁጭ ብለው ጋርድ ምናምን ነገር ከጎና ቆሞ ከጀስቲን ቢበር ጋር ምናምን ነገር ዲል አድርግ ያለው ብዙ ነገር ካምፓኒዎች አሉ እና አንቺ ጋር ቪዲዮ ሰርተን አንቺ ወደ ውጭ ሀገር ወስድሻለሁ እና በሚቀጥለው ቀን ተገናኝተን ከአንቺ ጋር ሊፕሲንግ ቪዲዮዎች እና ካፕል እንሰራለን ሲል በንጋታው እኔ ተከትዬ አብሬያት መጣሁ። አብሬያት ስመጣ ደነገጠ ልጁ የሌለ ደነገጠልሽ እና ከዛ ኪዲ መልስ ምናምን ነገር ብሉ ምናምን ነገር ካልሽ ሞ ኢቭን እንኳን የእርዳታው ቪዲዮ ላይ አይተሽ ከሆነ መጨረሻ ላይ እኮ ዘፈኑን አስተዋውቋል። ዘፈኔን ጨርሼ ምናምን ነገር እንትን ካልኩ በኋላ ምናምን ነገር አለ ማለት ነው። እሺ 30,000 ብሩ መልስ እንዳልሽ ፊዮና አካውንት ላክልኝ ቴክስት። ፊዮና ደወለች እኔ ጋር አንተ ደውዪላት ብላትም ስገዛል። ፊዮና ብሩን ከሆነ እኔ እጥፍ አድርጌ መልሳለሁ፣ ይሄ 30,000 ብር በጣም አይጠቅመኝም ምናምን ብላ እደውልለታለሁ ብላ ደውላለታለች መሰለኝ። እንደውም ከመላክ ጋር እያወራሁ አንተ እንደውም ስጢፍ ደወለ አለኝ። ከዛን አንሳለት ምናምን አልኩት። ትግዬ እኔን ቦለከኝ፣ እኔም ብሎክ አድርጎኛል ብታይ። ከዛ ምን አልኳት ይሆናል እንትን ብ አልኳት፣ ጻፊለት አካውንት ላክ ተባለ። እሺ ብሎ አካውንት ላከ ማለት ነው። ከዛ ፊዮና እዚህ ጋር የነበረው የትላንቱ ግርግር ምናምን ምናምን በቃ እሷ ይቅርታ ወደ ማለት ምናምን ነገር ሆና፣ እንዴት በዚህ ግርግር እንዴት ሰው ህሊና ኖሮት ምናምን ነገር የሰው ልጅ ላይ ነገር ለማባባስ እንደዚህ አድርገውኛል እንደዚህ አድርገውኛል ብሎ ቪዲዮ ይሰራል። ገንዘቡን ከፈለገ አካውንት ላክ ብሎ በውስጥ በአንቺ በኩል አድርጎ መጨረስ አይችልም? እውነት ለመታወቅና በዚህ ግርግር የማልኩት የመጨረሻ ካልሆነ በቀር እኔ ይሄን ሁሉም አደርገው ለፊዮና ብዬ ሳይሆን ለስጢፎ ብዬ ነው። እና ይሄን ነገር እንትን ካላችሁ ካልተስማማችሁ ቢወጣ ይሻላል። ካልሆነ ግን ብሩ ይላክልህ። ብሩን ብቻ የምትፈልግ አንተ የምትፈልገው ብሩን ነው አልኩት በግልጽ። አዎ ምናምን አለኝ። ከዛን ያንን ብር ለመቄዶኒያ እረዳበታለሁ ምናምን አለ። ከዛን እንደዛ ካለ በኋላ ፊዮና እጥፍ አድርጌ መልስለታለሁ፣ እኔ አያሳስበኝም ስለ ብሩ ምናምን፣ አካውንቱን ብቻ ይላክ። አሁን ደውይለት በቃ ፊዮና ስላት፣ እሺ አሁን ደውልለታለሁ። የዚህ ልጅ ጉዳይ እኮ የዚህን ያክል ምንም ማሳሰቢያ አይደለም። በቃ የተፈጠረውን ነገር እኮ ሁላችንም ኪዲም ነግሬሻለሁ፣ ስቲፎም ታውቃለህና እዚህ ጋር ግዴታ ወተን እነዚህ ማስረዳት ያለብን አይመስለኝም። እና በቃ ተዉትና ጌማችሁን ተጫወቱ። ስድራት ችሳ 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 ይሄሳ ይሄ ተጨምሮስ ሄሎ